ሰላም ሰላም፣ የሳምሪ ሾው ቤተሰቦች እንደምን ዋላችሁልኝ? እንደምን አደራችሁ? እኔ በጣም ደህና ነኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንግዲህ እስቲ አብረን እናያለን። ዛሬ ሁለት ነገሮችን ብቻ ሚክስ በማድረግ በአንድ ሳምንት ውስጥ ያማረና ቆንጆ የሆነ ረዥም ፀጉር ማግኘት እንደምችል አሳያችኋለሁ። እንግዲህ አብረን እንሰራለን ዛሬ ማለት ነው። ይኸው ኦኬ፣ አብራችሁኝ ሆኑ አብረን እንሰራለን ማለት ነው። ላሳያችሁ፣ እዚህ ጋር ሁለት ነገሮችን ብቻ ሚክስ በማድረግ ይኸው አሳያችኋለሁ። እዚህ ጋር እዩት። ይሄኛው ቀረፋ ለፀጉር በጣም ቆንጆ እንደሆነ ታውቃላችሁ። በማንኛውም ዓለማት ሀገራት ላይ በጣም ቆንጆ ነው ለፀጉር። ፀጉር ያረዝማል፣ ፎረፎር ያጠፋል፣ የተሰባበረ ፀጉር ድራሹን ያጠፋል፣ ጥሩ ፀጉር እንዲኖር ያደርጋል። የሚነቃቀሉ ፀጉሮች ራሱ እንዳይነቃቀሉ ይጠቅማል። በተለይ ለፎረፎር በጣም በጣም ጠቃሚ ነው። በጣም ቆንጆ ነው። ፀጉር በጣም ያረዝማል። ከምንም በላይ 7 ቀን ብቻ በመጠቀም ያማረ ፀጉር እንዲኖረን እናደርጋለን። እዚህ ጋር ጅንጅብል በጣም ጠቃሚ እንደሆነ ታውቃላችሁ። ለብዙ ነገሮች፣ ለስር ፀጉራችን ስር አለው አይደል? የእያንዳንዳችን ፀጉር ለሱ በጣም ይጠቅማል። ተመሳሳይ ነው። በጣም ፀጉር ያረዝማል፣ ጤነኛ ፀጉር እንዲኖረን ያደርጋል። ብዙ ብዙ ነገሮች አሉት። እንግዲህ ሰዓት ለመቆጠብ ብዬ ነው ይሄንን ነው ከትፌ ፈጭቸዋለሁ። ይሄንንም ፈጭቸዋለሁ ማለት ነው። ተመሳሳይ ነው። ኦኬ፣ ራሱ ነው። ይሄኛውን የጥቁር አዝሙድ ዘይት ነው። ይሄ የጥቁር አዝሙድ ዘይት ኢትዮጵያ አለ። ከኢትዮጵያ ነው ያስመጣሁት ይሄንን ማለት ነው እኔ። ኦኬ፣ ፈልጌ አጥቼ ከኢትዮጵያ ነው ያስመጣሁት። ትንሽ ቆይቻለሁ። ፈልጌ ነው ያገኘሁት አሁን ማለት ነው። በጣም ቆንጆ ነው የጥቁር አዝሙድ ዘይት ማለት ነው። እዩት። በቀደም ዕለት ተናገረ ያለው የጥቁር አዝሙድ ዘይት በጣም ቆንጆ ነው። ያኛው ያሳየዋችሁን ካጣችሁ ይሄንን በመጠቀም ፀጉር በጣም እንዲረዝም በአጭር ጊዜ ውስጥ በሳምንት ውስጥ ለውጡን 3 እጥፍ ፀጉር እንዲያድግ ይጠቅመናል ማለት ነው። ስለዚህ ዘይት እንጠቀማለን። ማንኛውንም አይነት ዘይት መጠቀም እንችላለን ማለት ነው። ችግር የለውም። ኦኬ፣ አሁን ወደ ገደለው እንገባለን። ከኔ ጋር ሆኖ ኦኬ። እዚህ ጋር ጋዙን እንለኩስና ከምንም በላይ ይሄኛውን ሚክስ እናደርጋለን ማለት ነው አንድ ላይ። ቀረፋውን ማለት ነው። ኦኬ። ከዛን ዝንጅብሉን ያው ኦኬ። ያማረ ፀጉር በጣም ከምጠብቁት በላይ በጣም ቆንጆ የሆነ ፀጉር እንዲኖራችሁ ይጠቅማችኋል። ለብ ባለ ጋዝ በጥንጥዬ ማለት ነው። ለብ ባለ ጋዝ ይሄኛውን ሞቅ እናደርገዋለን ማለት ነው። በጣም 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 ቆንጆ ነው ለፀጉር። ተጠቀሙ። ፀጉራችሁ በ7 ቀን ብቻ ያድጋል። 7 ቀን መጠቀም አለባችሁ። 1 ቀን ብቻ አይደለም ይሄንን እንትን የምትሉት፣ 7 ቀን መቀባት አለባችሁ። አትታጠቡት፣ ችግር የለውም ባትታጠቡት። ለምሳሌ አሁን እኔ ከዛሬ ጀምሮ እስከ 7 ቀን እጠቀማለሁ። ኦኬ፣ እስከ 7 ቀን ማለት ነው። ያው ይበቃዋል ማለት ነው። ኦኬ፣ እስኪ በርድ እንጠብቀዋለን፣ እስኪ ቀዘቅዝ። ሽታው ራሱ እንዴት ደስ እንደሚል ልነግራችሁ አልችልም። ይሄንን ነገር ተጠቀሙት፣ ምንም ኪሳራ የለውም። የትም ቦታ ልታገኙት የምትችሉት ነገር ነው። ፀጉር የማሳደጉ
ፍጥነቱን ልነግራችሁ አልችልም። 7 ቀን ብቻ ነው የምትጠቀሙት። በ7 ቀን ውስጥ 3 እጥፍ ጸጉራችሁ ረዝሞ ታገኙታላችሁ ማለት ነው። በጣም በጣም ቆንጆ ነው። አብረን እንሞክር፣ አብረን እንቀባ ከዛሬ ጀምሮ ማለት ነው። እኔ አሁን ይኸው ዛሬ ጀምሬያለሁ ማለት ነው። ዛሬ ኦኬ፣ እኔ አሁን ዛሬ ጀምሬያለሁ። በጣም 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 ቆንጆ ነው ከምነግራችሁ በላይ ማለት ነው። ኦኬ እዚህ ጋር የጥቁር አዝሙድ ዘይት አለኝ። የጥቁር አዝሙድ ዘይትን እንጨምራለን ማለት ነው። እላው ላይ የጥቁር አዝሙድ ጸጉር ዘይት ለምን እንደሚጠቅም ከዚህ በፊት ነግሬያቸዋለሁ። የተሰባበረ ጸጉር፣ የፊት ለፊት የተሰባበረ ጸጉር እንዲያድግ ያደርጋል። ጸጉር በጣም ያረዝማል። በዚህ ላይ ወደ ውስጥ የገባ የማያድጉ በሻሽ በሂጃብ በኮፍያ ወንዶች ራሱ ይሄንን መጠቀም ትችላላችሁ። ኮፍያ የምትጠቀሙ ወንዶች ብዙ ጊዜ ራሰ በረሃ ናችሁ። ለሱ ለሱ በጣም ይጠቅማችኋል። ኦኬ በጣም ያሳድጋል። አሁን አብረን እናያለን ሁሉንም ነገር። እንግዲህ ይኸው ቤታችሁ ሞክሩ። ቁርንፉድ ታገኛላችሁ፣ ጅንጅብልም ወዲያው ታገኛላችሁ። ይሄንን ይኸው ጠብ አድርጌበታለሁ። በጣም በጣም ይሄ ደግሞ ፋስት ነው ጸጉር ለማሳደግ ማለት ነው። በጣም አብረን እንጠቀማለን ማለት ነው። አብረን እንሞክራለን ሁሉንም። ቀዝቀዝ ይበል ብዬ ነው። ሲቀዘቅዝ እናጠለዋለን ማለት ነው። ከኔ ጋ ነው። እዚህ ጋ መልሳችኋለሁ የነበርኩበት ቦታ። ኦኬ ይኸውት፣ በጣም ጸጉር ያስረዝማል። ጸጉር በአጭር ጊዜ ውስጥ ጸጉራችሁ እንዲያድግ ይጠቅማችኋል ማለት ነው። ይሄንን ጨርቅ አዘጋጅቻለሁ እኔ። እዚህ ላይ አጠለዋለሁ ማለት ነው። እዚህ ላይ አጠለዋለሁ። ተጠቀሙ ሁላችሁም። ይሄን ነገር እንድትጠቀሙ ፈልጋለሁ ሁላችሁም። 7 ቀን ብቻ ነው የምትቀቡት። መታጠብ አያስፈልግም። ባትታጠቡም ችግር የለውም። እዩት፣ እንትኑ ራሱ ወፍራም ነው። ልድልድ ብሎ ነው የወጣው ወፍሮ። አያችሁት? እዚህ ጋ ማለት ነው። ምን የመሰለ ውፍረቱን ልነግራችሁ አልችልም። በጣም ያማረ እንትን አግኝተናል። እዚህ ጋር እዚህ ላይ ጨምሯለሁ ማለት ነው። ይኸውት ውፍረቱን። አያችሁ ምን አይነት ከለር እንደያዘ? ያማረ እንትን ወጣለን ማለት ነው። ያማረ ከቀረፋና ከዝንጅብል ሁለት ነገሮችን ሚክስ በማድረግ ይሄንን አግኝቻለሁ። ይሄ አሁን በጣም ወፍራም ነው። ከለሩን ራሱ እዩት እንዴት እንደተቀየረ። በጣም ነው የሚያምር ለጸጉር። ተቀቡት። አሁን ይሄ ፊታችሁ ተቀብቼ ያሳያችኋለሁ። 7 ቀን እቀበዋለሁ ማለት ነው። 7 ቀን ተቀቡ ሁላችሁም ማለት ነው። በ7 ቀን ውስጥ ጸጉራችሁ 3 እጥፍ አድጎ ታገኙታላችሁ ማለት ነው። ኦኬ። ስለዚህ ከዛሬ ጀምሮ አብረን እንቀባለን ሁላችንም። ኦኬ። ከዛሬ ጀምሮ ውስጥ ውስጡን ነው የምትቀቡት። ይሄኛውን ሹሩባ ተሰርታችሁ ጸጉራችሁን ውስጥ ውስጡን ትቀቡታላችሁ። ውስጡንም እላዩንም ሁሉንም ቦታ ማለት ነው። ይሄ ኦኬ። ጸጉር በጣም ያረዝማል። ጸጉር ብዛት እንዲኖረው ያደርጋል። በ7 ቀን ውስጥ ለውጡን ታያላችሁ። አትታጠቡት፣ መታጠብ የለባችሁ። ይሁት የኔን ጸጉር አሁን ይሁ ይሁ ይኸው
ሽታው ራሱ በጣም ነው ደስ የሚለው። በቃ ጠረኑ በጣም ደስ ይላል። ኦኬ ተቀቡት፣ አትታጠቡት። ኦኬ ወዲያውኑ አትታጠቡት። ይደር ቀን በቀን ቀን በቀን አንዴ ያዘጋጃችሁ ታዘጋጁትና ቀን በቀን ትቀባላችሁ፣ ለሰባት ቀን ማለት ነው። ከሰባት ቀን በኋላ ጸጉራችሁ ይሄን ያህል ረዝሞ ታገኙታላችሁ። ይሄ ማጂክ ማለት ትችላላችሁ። ማመን የሚከብድ ለሰው ልጅ ማመን የሚከብድ ሱፕራይስ የሆነ ነገር ነው ይሄ። ስለዚህ ተጠቀሙት፣ ለውጡንም ትነግሩኛላችሁ በኮመንት። እኔ እንግዲህ ይኸው ዛሬ ጀምሬያለሁ፣ ለሰባት ቀን እቀባለሁ። ኦኬ አልታጠበውም፣ መታጠብ ካለብኝም መልሼ እቀባዋለሁ ማለት ነው። ከታጠባችሁትም መልሳችሁ መቀባት ትችላላችሁ። ሽታ የሚባል የለውም፣ ምንም ነገር ሽታ የሚባል የለውም። አያችሁ እንዴት እንደወፈረ። ስለዚህ ይሄንን ነገር ተጠቀሙ ለጸጉራችሁ። ይኸው እኔ አሁን እየተቀባውኝ ነው። ይሄ ደግሞ እንትን አለው፣ ዘይት አለው፣ የጥቁር አዝሙድ ዘይትም ስላለው ሶስት ነገሮችን ነው ሚክስ ያደረኩበት። ያማረ ጸጉር እንዲኖራችሁ ያደርጋል። ሂጃብ የምታደርጉ ሻሽ የምታደርጉ እህቶቼ የጥቁር አዝሙድ ዘይት የትም ታገኛላችሁ፣ ጠይቄላችኋለሁ። እኔ ግን እችኛዋን ከኢትዮጵያ ነው ያመጣዋል። ኢትዮጵያ ራሱ አለ፣ ከኢትዮጵያ ማስመጣት ትችላላችሁ። ይሄ የጥቁር አዝሙድ ዘይት ነው፣ ኢትዮጵያ አለ። የሚገርማችሁ ነገር በጣም በጣም አሪፍ ነው ለጸጉር። ኦኬ ይሄንን ቆረንፉድ ዝንጅብል ሚክስ አድርጌ ነው ለጸጉሬ ቫይታሚን ሰራሁኝ ማለት ነው። ይሄ በጣም ፋስት ነው። በቃ ጸጉር በጣም ያሳድጋል፣ ያረዝማል። ከፎረፎር ነፃ የሆነ ጸጉር ይኖራችኋል ማለት ነው። በጣም ቆንጆ ነው። ፎረፎር አይኖራችሁም፣ የተሰባበረ ጸጉር አይኖራችሁም፣ የተነቃቀለ ጸጉር አይኖራችሁም። ኦኬ ስለዚህ ግን ተጠቀሙ፣ ሞክሩ። በቀላሉ ማግኘት ትችላላችሁ። ኦኬ ማግኘት ትችላላችሁ በቀላሉ። ኦኬ ተቀቡት። በቀላሉ ማግኘት ትችላላችሁ። አያችሁ በሰባት ቀን ውስጥ ሶስት እጥፍ ያማረ ጸጉር፣ ረዥም ጸጉር፣ ብዛት ያለው ጸጉር ይኖራችኋል ማለት ነው። ሰባት ቀን ብቻ በተከታታይ ትቀባላችሁ፣ ለውጡ ታዩታላችሁ። ኦኬ ለውጡ ታያላችሁ። ይኸው ሽታ የሚባል የለውም። በጣም ቆንጆ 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 ጸጉር እንዲኖራችሁ ያደርጋል ማለት ነው። ስለዚህ ሁላችሁ ሞክሩት፣ ሶስት ነገሮችን ብቻ በመጠቀም ማለት ነው። ከፎረፎር ነፃ የሆነ ጸጉር ይኖራችኋል። ከደከመ ጸጉር፣ ከተበጣጠሰ ጸጉር፣ ከሚነቃቀል ጸጉር ነፃ የሆነ በአንድ ሳምንት ውስጥ ረዥም ጸጉር እንዲኖራችሁ ይጠቅማል። ስለዚህ ሁላችሁም እንድትሞክሩ ፈልጋለሁ። እንግዲህ ዛሬ ይሄን ነገር ሞክሬዋለሁ፣ ለሰባት ቀን እቀባዋለሁ። ነግሬያችኋለሁ እንዴት እንደጀመርኩት። ይሄን ተጠቅሜያለሁ፣ ይሄን ተጠቅሜያለሁ። እንግዲህ ይኸው ያማረ ዘይት ወጥቷል ማለት ነው። አያችሁ በጣም ቆንጆ ነው ለጸጉር። በጣም እንግዲህ ይሄው እኔ ተቀብቻለሁ፣ እያሳየኋችሁ ነው። ሁላችሁም እንድትሞክሩ ትፈልጋለሁ። ኦኬ ይሄው በጣም ቆንጆ ነው። በተረፈ የሳምሪ ሾው ቤተሰቦች ይህንን ቪዲዮ ሼር አድርጉልኝ፣ ሞክሩት፣ ኮመንት ላይ ጻፉልኝ ውጤቱን። 100% ጸጉራችሁ በሰባት ቀን ውስጥ ሶስት እጥፍ ይረዝማል እላችኋለሁ። 100% ነው የምናገረው። ስናገር ጋራንቲ አለኝ፣ ዝም ብዬ በፈጠራ አልናገርም። ከራሴ ተሞክሮ እየተጠቀምኩኝም ነው ማሳያችሁ። እርግጠኛ ነኝ በዚህ ቪዲዮ እንደምትደሰቱ አምናለሁ። እንግዲህ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ብዝዝት ይበልልኝ። በያላችሁበት ሰላም ሁኑ። ኢትዮጵያ ለዘላለም ትኑር። ባይ